እንደግመዋለን ወይ ግንዳይ ሰለቻችሁ እንደግመዋለን። ይህ ነገር ሲሰማ የዋሴማው ለት ብፁዕ አባታችን ብፁዕ አቡነ ፋኑኤል ከኢትዮጵያ አባቶች ደውለው ነገሯቸው። እኔ እዛ የነበረ ሰው ነኝ ነገረኝ። እግዚአብሔር ምስክር ነው። ቤተክርስቲያን ታውቃለች። ደወለልኝና እንዲያው መኪናውስ እንዲያ አይነ ነገር ሰማን። ብፁዕ አባታችን ሲት ቤልታቸውን ፈተው በቃ ተወራጩ። በጣም ደንግጦ ነው የደወለልኝ። ብፁዕ አቡነ ፋኑኤል እንዲህ ሲሆኑ አይቻላውቅም፣ ይህን ነገር ሰምታል አለኝ። እንዴ በፍጹም አይደረግም አልኩ።
ወደ ውስጡ ማን ይመርከት? ማን ይመርከት? መንግስና መንግስን የሚመሩ የምትመሩ ራሳችሁን ፈትሹ፣ ራሳችሁን ፈትሹ። ንንገራችሁ በጣም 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 ያሳዘነኝን ነገር እንደላችሁ ያሳዘነኝን ያሳዘነኝን በቀደም ስናገረው እንዲያል መሰለኝም ነበር። እግዚኦ አቦ አይዛው ሰርስከ አቤቱ አይዛው ወደ ርስ ወደ ቤተ ክርስቲያን ገቡ ዋርኮሱ ጽራ መግረስከ መግነስን አረከሱ ያለው ቃል ተፈጸመ። አሁን ታይታችኋል። ሰብረው የሚገቡት ምነማናቸው? ቤተ ክርስቲያንን ሰብረው የገቡ ኦርቶዶክሳውያን ናቸው እንዴ? አይደሉም። ወንፍሬ ሆሙ ታምርዎሙ የኛ ቤተ ክርስቲያን ልጆች ቢሆኑ እኮ በሩን ከፍተው መጀመሪያ ምን ያረጋሉ? ወላችሁ ምን ያረጋሉ? የገቡት ከነምናቸው ነው? ከነጫማቸው። የገቡት ከነምናቸው ነው? አይዛም ናቸው። ቤተ ክርስቲያንን የደፈሩብን አይዛም ናቸው። ቤተ ክርስቲያንን ያዋረዱብን የውላችሁ ቤተ ክርስቲያንን መንቀል ለምን ተፈለገ? ለምን መንቀል ተፈለገ? አሁን ነቀሉት። ቤተ ክርስቲያኑን አቃጠሉ። ሰራን አሳመረን። ካህናቱን ገደሉ። ደማቸው ደመ ሰማይታት ነውን? እንደ ጦግ ያነደሉት ቤተ ክርስቲያን አምሮ ተሰራ። አሁን ይሄ ሁሉ ስላላዋጣቸው ዲያብሎስ ያደረባቸው ሰዎች ቤተ ክርስቲያን ለሁለት ለመክፈል ተነሱ። ትከፈላለች አትከፈልም? ትከፈላለች አትከፈልም? ትናንትና ሕይወታቸውን የሰጡ ወጣቶች ወንድሞቻችን ልጆቻችን ሕይወታቸውን የሰጡ ቤተ ክርስቲያን አትከፈልም ብለው ነው። እኛ ያለነው ሕይወት ባንሰጥ ጊዜያችንን እንሰጣለን፣ ገንዘባችንን እንሰጣለን። በየሳምንቱ አይደለም በየቀኑ እንመጣለን። ሰዎች እኮ አካባቢያቸው የአካባቢያችን ሰዎች ተረቱ ብለው በየሳምንቱ በየቀኑ ይመጣሉ። እኛም ሁሉ ጊዜ እንመጣለን። ሁኔታውም ሆነ ነገሩን ግማሽ ግማሽ ነው ያዝነው። ምክንያቱም እነዚህ እዚህ ደረጃ እንዴት ደረሱ? ምን አደረሳቸው? ዕውቀታቸውን እናውቀዋለን፣ ልባቸውን እናውቀዋለን፣ አቅማቸውን እናውቀዋለን። ማን ነው ይህንን ድፍረት የሰጣቸው ብለን መረመርን። ሰውየው ብቃሉና ድፍረት የሰጣቸው ማን እንደሆነ አጋለጡ። ማን ነው ድፍረት የሰጣቸው? ማን ነው ድፍረት የሰጣቸው? ሳይሮስን መርገም ታቆማላችሁ? እነሱን መርገም ታቆማላችሁ? እንዲሚሰሩ እንዲያደርጉ ያሰባበረው ማን ነው? ያቀረበበረው ማን ነው? ይህንን የሰራው ማን ነው? እጃችን፣ ጣታችን፣ አፈሙዛችን በሙሉ ከዚህ በኋላ ማን ላይ ነው? ስለዚህ መንግስትና መንግስት ውስጥ ያላችሁ ሰዎች ደግሞ አያፍሩም ዛሬ በኮሙኒኬሽናቸው በኩል ወደ ውስጣችሁ ተመልከቱ አሉን።